ተመልካቾቻችን እንግዲህ በየሳምንቱ AMN በተለያዩ ጽፈት ቤቶች ቢሮዎች አገልግሎት መስጫ ተቋማት እየተገኘ ድንገተኛ መልከታዎችን ያደርጋል። ዛሬ ደግሞ በቦሌ ክፍለ ከተማ ወረዳ 13 ተገኝተናል። አገልግሎቶች እንዴት እየተሰጡ ነው? ምንቱን የተፈሰሉ ተቋማትን ሴክተር መስሪያ ቤቶችን እንቃኛለን። በደንብ አገልግሎት እየተሰጠ ነው ወይስ አይደለም የሚለውን አብረን እና ይሆናል ተከታተሉ። ተመልካቾቻችን አሁን በወረዳ 13 የሲቪል ምዝገባና የነዋሪዎች አገልግሎት ጽፈት ቤት ነው የተገኘው። እዚህ እንደምንመለከተው እስኪ በርካታ ተገልጋዮችም አሉ። ለምንድነው ያለው ሁኔታ? እስኪ አገልግሎት አሰጣጡ ምን ይመስላል የሚለው ነው የምንቃኘው። ሰላም ነው አባ? ሲሳ ነው የመጣው። ምን አገልግሎት ለማግኘት ነው የመጣው? መታወቂያ ነበር። እሺ። የስኮል ሲስተም የለም ብለው መጉላላት ብቻ እንጂ ሌላ የተከበረ ነው ነገር ነው። ሲሳ ነው የመጣው። ከሁለት ሰዓት ነው እዚህ ገባ ነው። 12 ሰዓት ነው የመጣሁት ግን እዚህ ገባ ነው። ደስ አለ። እሺ። ምንም የተባለ ነገር የለም። 12 ሰዓት ነው ምንድነው የመጣችሁት? ለምዝገባ። እንግዲህ 12 ሰዓት የመጣህ ነህ። አሁን ደግሞ 4 ሰዓት ከ25 እያለ ነው። ስለዚህ እስካሁን ምንም አይነት አገልግሎት አላገኘሁም። አመሰግናለሁ። እሺ እህቴስ ምንድን ነው የፈለግሽ? ምን አገልግሎት ፈልገሽ ነው የመጣሽው? እኔ ለጋብቻ ነው። በባህላዊ ነበር የተጋባ ነው። በዘመናዊ ነው በማድረግ ነበር። ሶስተኛ ቀናችን ነው ዛሬ። ሲስተም የለም ነው የሚሉት። ምን አገልግሎት ለማግኘት ነው የመጣሽው? እኔ መታወቂያ። እሺ ስንት ሰዓት ነው የመጣሽው? 2:30 አሁን 4:30 የሆነ ነው። ምንድን ነው የሚሰጣችሁ ምላሽ? ለምንድን ነው እስካሁን ያልተገለገልሽው? ሲስተም የለም ነው የሚባል። እስኪ ደግሞ ወደ ባለሙያዎቹ የሚሰጡትን ደግሞ ምላሽ እናያለን። ቅርታውን ደግሞ ማነው አስተባባሪ? አስተባባሪ ማነው? አስተባባሪ ማነው? አስተባባሪ አገልግሎት ቀን አይደል ዛሬ? ዛሬ አገልግሎት ቀን ነው። ፋይዳ መታወቂያ ለማውጣት እሱን ለማስተባበር ትምህርት ቤቶቹ ላይ ሰሞን ፕሮግራም ስለነበረ እዛ ሄደዋል። አስተባባሪዎች እና ቡድን መሪዎች ከኃላፊ ጽሕፈት ኃላፊም ጭምር ተወካይ ነው። ጽሕፈት ኃላፊ ያለው ጽሕፈት ቤት ኃላፊ ጽሕፈት ኃላፊ ስልጠና 15 ቀን ስልጠና አመራሮች ስልጠና ሄደዋል። እያንሳ ኪታባ የምን ባለሙያ ነው? ለነዋሪዎች አገልግሎት ባለሙያ። አሁን በርካታ ባለጉዳይ አላችሁ። 4:30 አካባቢ ሆኗል፣ አልተቀረፈም እና ምንድን ነው እየገጠማችሁ ያለው ችግር? የገጠመን የቨርሰስ ችግር ነው። ቨርሰሱ ትናንትና ጀምሮ እስካሁን ድረስ የለም፣ አልሰራም የለም። እንደምታውቀው ደግሞ እዚህ ወረዳ በጣም በርካታ ህዝብ ብዛት አለ። ይህ እዚህ የመጣ ሰው ደግሞ ወደ ቤቱ ሳይገለገል እንዳይሄድ ደግሞ አምሽተንም እንሰራለን። በዚህ በሲቪል ምዝገባና የነዋሪዎች አገልግሎት ዋናው ችግር በተለይ ከዚህ ከሲስተም ጋር የተገናኘ ነው። እሱ ማን ነው የሚፈታው? ወረዳዎች ካልፈቱት እንደዚህ አይነት ችግሮች ሲያጋጥሙ ህብረተሰቡ ለምንድን ነው የሚንገላታው የሚለውን እንግዲህ የሚመለከተው አካል ትኩረት ቢሰጥበት ለማለት እንወዳለን። ተመልካቾቻችን አሁን ደግሞ በቦሌ ክፍለ ከተማ ወረዳ 13 ዋና ስራ አስፈጻሚ ጽህፈት ቤት ነው የምገኘው። እዚህ ደግሞ እንግዲህ የባለ ጉዳይ ቀን እንደመሆኑ ዋና ስራ አስፈጻሚው ወይም ዋና ስራ አስፈጻሚዋ እንዴት እያስተናገዱ ነው? ባለ ጉዳዮቹን በሰዓቱ ተገኝተው እያስተናገዱ ነው የሚለውን እናያለን። አሁንም አብራችሁን ሁኑ። ሰላም፣ እንዴት ናችሁ? አሜን። ሰላም ነው። ማን ፈልጋችሁ ነው ዋና ስራ አስፈጻሚ? እሺ አሉ። አሁን እሱ አሰራር ነው እንጂ የአገልግሎት ቀን እንደመሆኑ መጠን እንግዲህ ድንገተኛ ቅኝት እያደረግን ነው። የዜግነት ጉዳዮች እና የነዋሪዎች አገልግሎት እዛ በርካታ ሰዎች አሉ፣ ያነሳቸውን ሀሳቦች አሉ። እነዚህ ነገሮች ያውቋቸዋሉ። ምንድን ነበር ዋናው ችግር? እስኪ ከዚህ ጀምር። ከወረፋ መብዛቱ አንደኛ፣ ሲስተሙን በጣም አስቸጋሪ ነው። አብዛኛው ሰው የሚዘገየው በሲስተም ነው። አዎ፣ ብዙዎቹም ያነሱልን እሱ ነው። ባለሙያዎቹም ያነሱት ያለው ነገር እሱ ነው። እና ምንድን ነው እሱን ነገር መፍታት ያልተቻለው? ምንድን ነው እየተሰጣቸው ያለው መልስ? ያው ከቴሌዎች ጋር ነው። ይሄ እንግዲህ ቴሌ ነው እየሰራ ያለው። አሁን እየደዋወልን ነው እያስመጣን ያለ ነው ማለት። ልክ ሲቋረጥ እየተደዋወልን እያስመጣን እየሰራንበት ያለው አግባብ አለ። ያው ዘላቂ መፍትሄ ያስፈልገዋል። ያው ኃላፊ ስልጠና ገብቷል ይመስለኛል። የወከሏቸውን ሰው ግን ቢሮ አላገኘናቸውም። የሰጡ ምክንያት ብሔራዊ መታወቂያ ለማምጣት ምን ነው እና ዛሬ ላይ ኦልሬዲ እዛ ቦታ ላይ እስከተወከሉ ድረስ መገኘት ነበረባቸው። እውነት ነው። ግን አብሬ ነው የመጣው
የወሰን ኩነት አሁን ትንሽ ሰው ስለነበረ ያለነው ተደራራቢ ኃላፊነት ነው የተረከበው። ወሰን ኩነት ብቻ ሳይሆን ሰላም ጸጥታንም እሱ ነው የተረከበው። በዚህ እንግዲህ በወረዳ 13 ያደረግነው ያለነው ቅኝት አሁን ምን እንደቀጠለ ነው። በነገራችን ላይ ተመልካቾቻችን እንደተከታተላችሁት ስራ አስፈጻሚውን አግኝተናቸዋል። ነገር ግን በተለይ የቢሮ አደረጃጀት ላይ ለተገልጋይ ምቹ በማድረግ በኩል የተወሰኑ መሻሻሎች ቢኖሩም አሁንም እንደምትመለከቱት ይሄ ዋና ስራ አስፈጻሚ ጽፈት ቤት እጅግ በጣም ጠባብ ናት። በርካታ ለምሳሌ ባለ ጉዳዮች ቢመጡ የሚጠብቁባቸው ወረፋ የሚጠብቁባቸው ቦታዎች ግን በበቂ ሁኔታ ናቸው ማለት አይቻልም።